ስትራቴጂ አትፈርስም። አሁን ደግሞ ኢትዮጵያ ይሄኛው ቀጠና ይሄኛው ቀጠና እንቅስቃሴ ማድረግ አይቻልም የሚለው ጉዳይ ምን ያክል እየቀነሰ እንደመጣ ያው እናንተ መገመት ትችላላችሁ። ኦሮሚያ ውስጥ መንቀሳቀስ አይቻልም፣ አማራ መንቀሳቀስ አይቻልም የሚለው ጉዳይ ከጊዜ ወደ ጊዜ እየቀነሰ መጥቷል። አልጠፋም፣ እየቀነሰ መጥቷል። እሱን አንዳንዱ በፐርሰፕሽን በፕሮፓጋንዳ ነው የሚወራው፣ አንዳንዱ በተግባርም ችግር አለ። ሁለቱን ማጣጣም ያስፈልጋል። ጠቅላይ ሚኒስትሩ ይህን ያነሱት በኢትዮጵያ እዚህም እዚያም ሲከሰቱ የነበሩ የሰላምና ጸጥታ ችግሮችን በተመለከተ ከብልጽግና ፓርቲ ስራ አስፈጻሚ ኮሚቴ አባላት ጋር ግምገማ ባደረጉበት ወቅት ነው። የሰላምና ጸጥታ ችግሮቹ ፈተና ሆነው በቆዩባቸው የኦሮሚያና የአማራ ክልል የተለያዩ አካባቢዎች ወደ መደበኛ ሰላማቸው ለመመለስ በመንግስት በኩል የህግ ማስከበር እርምጃ ለመውሰድ የግድ ብሏል። በጥንታዊቷና አሁን ላይ በገበታ ለሀገር በለማችው ጎርጎራ ላይ የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ ባለፉት 9 ወራት የተከናወኑ ተግባራትን በዝርዝር ከገመገመባቸው ጉዳዮች መካከል የሀገሪቱ ሰላምና ጸጥታ ጉዳዮች ይገኙበታል። የፖለቲካና የጸጥታ መዋቅሩ ለመፍረስ የተቃረበበት አደጋ አጋጥሞት የነበረው የአማራ ክልልም ባለፉት 9 ወራት በተሰራው የህግ ማስከበር ስራ መደበኛ ስራዎችን ማስቀጠል ተችሏል ተብሏል። ጸጥታው ከተረጋጋ በኋላ መደበኛ የልማት ስራዎችን ለማስጀመር ነው ጥረት የተደረገ። ለምሳሌ በግብርና ልማት ስራ ተጀምረዋል። በኢንዱስትሪና ኢንቨስትመንት፣ በአገልግሎት አሰጣጥ፣ በመልካም አስተዳደር እነዚህ ስራዎችን በመላ ክልሉ ለማስጀመር ነው ጥረት የተደረገው። ከሞላ ጎደልም የክልሉ መንግስት በአንድ በኩል ሰላምና ደህንነትን የማስከበር ወይም የህግ በላይነትን የማስከበር፣ በሌላ መንገድ ደግሞ መደበኛ የልማት ስራዎችን የማከናወን ስራ ውስጥ ገብቷል ማለት ነው። በዚህ በኩል በጣም ጥሩ የሚባሉ ስራዎች ተገኝተዋል። በአማራ ክልል የህግ ማስከበርና የልማት ስራዎችን አጣጥሞ ለመሄድ ያደረገው ሙከራ በጣም ጥሩ እንደሆነ ነው የተገመገመው። በአማራ ክልል ከህግ ማስከበር ስራው ጎን ለጎን ሌሎች የልማት ስራዎችን የማስቀጠል ጅምሮች ቢኖርም በተወሰኑ አካባቢዎች ላይ የሰላምና ጸጥታ ችግሩ ግብርናውን ጨምሮ ሌሎች ዘርፎች ላይም ተጽዕኖ እያሳደረ መሆኑን በፓርቲው ስራ አስፈጻሚ ኮሚቴ ግምገማ ተነስቷል። አሁንም ቢሆን በጣም መሰረታዊ ችግሮች አሉ። በመጀመሪያ ደረጃ በክልላችን የሰላም እጦት ወይም ደግሞ ይሄ ጽንፈኛ ኃይል እና ዘራፊ ቡድን ባስከተለው ችግር የአጠቃላይ የግብርና ልማት ስራዎቻችን በከፍተኛ ደረጃ ተስተጓጉሏል። የጀመርን ቢሆንም ማለት ነው። አገልግሎት ዘርፍን ብንወስድ ለምሳሌ ነጻ የንግድ እንቅስቃሴ፣ የሰዎችና የምርት እንቅስቃሴ በነጻነት ያለመንቀሳቀስ ችግር አስከትሏል። በቱሪዝም መልክ ስንወስደው ደግሞ ቀደም ሲል ባህር ዳር፣ ጎንደር፣ ላሊበላ የተለያዩ የቱሪስት መዳረሻ ቦታዎች ላይ ሲመጣ የነበረው የውጭም ሆነ የሀገር ውስጥ ቱሪስት ከፍተኛ ቀላል በማይባል ደረጃ ገደብ ተጥሎበታል። ይሄ በመጨረሻ ደረጃ የክልሉን የልማት እንቅስቃሴ በከፍተኛ ደረጃ የሚጎዳ ነው። ስለዚህ እንዲህ አይነት ሁኔታ ውስጥ ነው የቆየ ነው። ነገር ግን በአሁኑ ሰዓት በጣም በጣም ተስፋ የሚሰጥ ሁኔታ ውስጥ ነው ያለ ነው በአጠቃላይ ማለት ነው። ያለፈው 9 ወር በአማራ ክልል ህዝቡ የሚጠቅመውን የለየበት ነው ያሉት ርዕሰ መስተዳደሩ አሁን ላይ የክልሉን ህዝብ ተጠቃሚነት ለማረጋገጥ እየሰራን ነው ብለዋል። ቀደም ሲል የነበሩ አቅሞቻችንን አሁን ትምህርት ያገኘንበትን ሁኔታ ደምረን በክልሉ ውስጥ አስተማማኝ ሰላም፣ ዘላቂ ሰላም እና እንደም ደግሞ ህብረተሰቡን በየደረጃው ተጠቃሚነት የሚያረጋግጥ የልማት እንቅስቃሴ ለመግባት ምቹ ሁኔታ ውስጥ እንዳለን የገመገም ነው። በነገራችን ላይ የአማራ ክልል ብቻ ሳይሆን እንደ ሀገር በአጠቃላይ ጸጥታ ችግር ያለባቸውን በዚሁ የአማራ ክልልን በገለጽኩበት መንገድ የሚገለጹ እንደሆነ ለማየት ሞክረናል። በኢትዮጵያ ውስጥ ዘላቂ ሰላምን ለማረጋገጥ የሚሻ ህብረተሰብ ነው ያለ። ስለዚህ መጪው ጊዜ በደንብ አስቦን መምራት ከቻልን ህብረተሰቡን ፕሮግራም ተቀምጦልናል። ግልጽ የብልጽግና ፕሮግራም እንዴት መተግበር እንዳለብን ግልጽ እና በጣም አቅም የሚገነቡ ስልጠናዎችን ወስደናል። ህብረተሰቡ ደግሞ አሁን ማን ምን እንደሆነ የትኛው እንደሚጠቅመው የትኛው እንደሚጎዳ የተረዳ ማህበረሰብ ስላለን አቅሞቻችንን አስተባብረን መስራት እንችላለን። የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ በ9 ወራት ግምገማው ከሰላምና ጸጥታ በተጨማሪ በፖለቲካ በኢኮኖሚና ማህበራዊ ልማት እንዲሁም ዲፕሎማሲ ጉዳዮችንም በዝርዝር መገምገሙን ጠቅሷል።